በድጋሚ እንዴት ናችሁ? በጣም ደስ ብሎኛል ስለተገናኘን። ብዙ የናፈቁኝ ፊቶችም እያየሁ ነው። ደስ ይላል በጣም ውስጥን ያሞቃል። በዛው ናፍቆት በትንሹም ይወጣልና እንኳን ተያየን፣ እንኳን ተገናኘን። ለይ ስልጠና እንዲሰጥ ብዙ ነገሮችን ስናወጣ ስናወርድ ስንሞክር ስንተው ስንይዝ ስንለቅ ቆይተን እግዚአብሔር አግዞን ተሳክቶ ስልጠናውን ለመስጠት ችለናል። በእግረ መንገድ ደግሞ ይህን አይነት ፊት ለፊት የመገናኘትና የማውራት እድል እንድናገኝ አስችሎናል እና በጣም ደስ ብሎኛል። በዚህ ስልጠና ብዙ በጣም ብዙ ነገር እንዳገኛችሁ፣ ብዙ ኢንሳይቶች እንደሸመታችሁ ተስፋ አደርጋለሁ። በስልጠናው ከሚገኘው ቴክኒካል እና ሳይንሳዊ ወይም ነባራዊ ሁኔታ ግንዛቤ ባለፈ እንደ ወንድም ደግሞ ቅድም ስለው እንደነበሩ የተነፋፈቅን የምንተያይበት በአካል ማንተዋወቅ በስም ብቻ በዝና የምንተዋወቅ ወንድሞች አብረን ቁጭ ብለን አይን ላይን የተያየን እንደ ጓድ የምናወራበት እድል እንዲገኝ ጭምር ስላደረገ ከስልጠናው ከተገኘው ክህሎት በተጨማሪ በአካል ስትገናኙ አንደኛው ለሌላኛው የሚያወራው ተሞክሮና እንደ ወንድም የፈጠራችሁት መስተጋብር ብዙ ብዙ ነገራችን ይገነባና ከዚህ በፊት ከዚህ በኋላ ወደየ ወረዳችን ወደየ አደረጃጀታችን ተመልሰን አብዮቱን ስንመራ ትግሉን ስንመራ በትልቁ ጉልበት የሚሆነን ነገር እንዳገኛችሁ በሙሉ እምነት መናገር እችላለሁ። የስልጠናውን ባህሪ ቀን በቀን በተሻለ መጠን ለመስማት ሞክራለሁ። አሰልጣኞቹንም የግንዛቤ እውቀት ጥልቀት እውቀት ስለማቅ ነው በዚህ ልክ በኮንፊደንስ እየተናገርሁ ያለሁት። ስለዚህ አንድ እውቀት አግኝተንበታል፣ ሁለት ተዋውቀንበታል፣ ወይም ትውውቃችን አጠንክረንበታል፣ ወይም እንደ ወንድም ተመካክረንበታል፣ ወይም ተሞክሮ ተሰጣጥንበታል። በዚህ ረገድ በጣም ስኬታማ የሆኑ ቀኖችን እንዳሳለፍን ነው አሁንም በእምነት ደግሜ የምናገረው። ምናልባት ማንሳት ያለብኝ ከእነሱ ፊት መናገር ያለብኝ ጉዳዮች ካሉ ተመልሰኝና ታነሳልኛለህ። የኔን እይታ እዚሁ ፊታችሁ ቁሜ የምናገር ይሆናል። ዋና ዋና የመሰለኝ አስረስ የተነሱ ጥያቄዎችን ልኮልኛል፣ አይቻችኋለሁ። እንደተባለው የአደረጃጀት እና የስትራቴጂ እና የእርስ በርስ ግንኙነት ከሌሎች ወንድሞች፣ ከሌሎች ጓዶች፣ ከሌሎች አካባቢዎች እና ቀጠናዎች ጋር ጭምር ያለን ግንኙነት የሚመለከት ነገሮች የሚበዙ መሰለኝ። ሌላው ጉዳይ በነበራችሁ መድረክ ተመልሶ ይሆናል ብዬ ስለማምን አንደኛው በጣም ከመደጋገሙ የተነሳ መደበኛ ተረክት እየመሰለ ስለመጣ በውይይታችሁ ላታነሱት ብቻ እንኳን አንድ ነገር መናገር እፈልጋለሁ። ቅድም እንዳለው እዙ የተመሰረተበት የራሱ እንትን አለ። እዝ ምንም ከሰማይ የወረደ ስም አይደለም። ከመሬት ቆፍረን የወጣነው ስም አይደለም። ወታደራዊ አደረጃጀት ነው። ኮር ወታደራዊ አደረጃጀት ስም ነው። እዝ ወታደራዊ አደረጃጀት ስም ነው። ሻምበል፣ ሻለቃ እስከ ቲም እስከ ታችኛው ድረስ ወታደራዊ አደረጃጀት ስም ነው። በዛ ሞቲቭ የተፈጠረ ኃይል የራሳቸው ፍላጎት፣ ፖለቲካዊ ፍላጎት፣ የራሳቸው ክፋት፣ ግለሰባዊ ቡድናዊ ክፋት፣ ምቀኝነት፣ ግለሰባዊ ቡድናዊ ምቀኝነት ያላቸው ኃይሎች እዙ ወታደራዊ አደረጃጀት መሆኑ ቀርቶ ሌላ ከህዝቡ ኃይሉ የተፈጠረ ትይዩ አደረጃጀት እንዲመስል ስራ እየሰሩ ክፉ ስራ እየሰሩ ባለበት በዚህ ወቅት አንድ ነገር ሲደጋገም ሰማውና ማንሳት የፈለግኩት እሱን ነው። እዙ የተፈጠረው እኮ እናንተ ስጠፉ ነው የሚል በጣም አደገኛ የምቀኛ ትርክት ተፈጥሯል። ይህን ቁጥር መደጋገም አበዛሁት እንጂ የእኛ ፖለቲካ ብዙ ነገሩ ካልተጠነቀቅ ብዙ በጎ ነገር አያለምድም። እየጎተተኝ እንደሆነ አላቅም መጥፎ ባህሉ። 13 ዓመት ሊሞላኝ ነው በዚህ ትግል ውስጥ በክረምቱ ሲመጣ 13 ዓመት ለ13 ሰከንድ እንኳን ከትግሉ ጠፍቼ አላቅም። እኔም በቅርበት ያሉ ወንድሞቻችን ማሉ ከተገናኘን ማግስት ጀምሮ ለአንድ ሰከንድ እንኳን ከትግሉ ጠፍተን አናቅም። መቼ ተጀመረ መሰላችሁ? ይደረግ እስር ቤት 9 ወር ቆየው። ልክ 2 ወር ባህር ዳር አንድ ግቢ ውስጥ ቆየው ከጓደኞች ጋር። እኔንም የሚጠሉ
አስረስን የሚጠሉ ወይም እንደ ቡድን የሚጠሉን በፖለቲካ አስተሳሰባችን ምክንያት ሊሆን ይችላል፣ በትውልድ አካባቢያችን ምክንያት ሊሆን ይችላል፣ በአማራነታችን ምክንያት ሊሆን ይችላል፣ መልካችን ስለሚደብራቸውም ሊሆን ይችላል። የሚጠሉን ኃይሎች ህዝቡ ኃይሉ ተደራድሮ ነው ዘመነ ከእስር ቤት የተፈታ፣ ትግል አቁመዋል። ከዚህ በኋላ የከተማውም የጫካውም አውራኛ ነን እያሉ ማስወራት ጀመሩ። አንዳንዶች ከአዲስ አበባ ወጣው ወር ሳይሞላቸው እኮ ነው ባህር ዛፍ ውስጥ ተቀምጠው እኔን ስለ ጫካ ትግል ሌክቸር ሊያደርጉኝ ሁሉ ይሞክራሉ። እንዲሁ ጨዋዎች ያልሆን ሆነን ነው እንጂ ስለ ጫካ ትግል የእኛ ትውልድ ለእኔ አይነግረኝ ከማናችሁም የተለየ ባላደርግ። ብዙ ጊዜ በመቻል ብዙ ጊዜ እንዳልሰሙ በማለፍ ብዙ ጊዜ እንዳላዩ በማለፍ ስለሆነ የገነባነው የድርጅት ባህል የሚያስገድደን፣ እየሳቅንም እየተቀላለድንም ስራችን ቀጠልን። ቅድም አስረስ ያነሳ ነበር። በዚህ 13 ዓመት ገደማ የትግል ህይወቴ ውስጥ በተጨበጠና በተቆጠረ አኳኋን ለዛሬ የሚበጅ ስራ የሰራሁባቸው ሁለት ቦታዎች፣ አንደኛው እስር ቤትም ሰማ ጥሩ ነው ይል እንደነበረው ለዚህ ልጅ ጽህፈት ቤት ከፍተን የሰጠ ነው ይል ነበር። እሱ ነው ቀድሞ የባነን። ሁለተኛው ሁለት ወር ግን የሁለት መቶ ዓመት ያክል የሚረዝም ግቢ ውስጥ የቆየሁበት ቆይታ ነው። ባህር ዳር ውስጥ ሪስክ ወስደን በዛ ልክ ደፍረን እዛው መሀላቸው ተቀምጠን እዛው አቅደን እዛው ተኩስ ባንጀምር ይህ አብዮት አይፈጠርም። በእርግጠኝነት ልንገራቸው፣ አሁን አንዳንድ ሰዎች ይነግሩኛል እብድ ነው ይህ ልጅ እንል ነበር አሉ። እኔን መንግስት ውስጥ ያለ ከመንግስት ውጭ አለ ያዘነ ያላዘነ መድፍ ቤዛዊ ተራራ ላይ አንተ ቤት ላይ አነጣጥሯል ይሉኛል። ሞርተር ሌላ ሰምቼው ማላውቅ መሳሪያ ሁል ጭምር የጠቀሱ ድባንቂ ተጠምዷል ይሉኛል። ኦፍኮርስ በኋላ ተጠቅመውበት ምን ትሰራለህ ብድ ነው ያንተ ልጅ ከዚህ ከተማ ወጥ። አስረስ ቅድም አንድ የረሳው ጉዳይ አለ። እስር ቤት ነው ሀሌታ ውሃ ኖቶሪየስ ኤለመንትስ ላይ እርምጃ መውሰድ ለወረዳዎችን መቆጣጠር ሀመር ውሃ በክልል ደረጃ የሽግግር መንግስት መመሰረትና ለኢትዮጵያ ለትልቁ ኬክ እንደ አንድ ኢትዮጵያ የመታገል የሚል ፕላን የተደረገው እስር ቤት ውስጥ ነው። የወረዳ መዋቅር ተቆጣጠር ብዬ መጥቼ ጫካ ከተቀመጥኩማ ምኑን አዘዙት? ምኑን አርያ ሆንኩት? እንደ ምር እያከበራችሁ እዛው ፕሬዚዳንት ኮሚሽነር ምናምን ከሚባሉት ቢሮ 2 ኪሎ ሜትር በማይርቅ ቦታ ላይ ቁጭ ብዬ እጅግ አሰልች ሁለት ወር የሁለት መቶ ዓመት ያክል የሚረስ ከግቢ 10 ሜትር እንኳን አልወጣ ከየቀጠናው ለሚመጣ 10ም 15ም በአማካይ እኮ እስከ 100 ሰው እናገኝ ነበር በቀን አንዳንዴ። በደንብ ኦሬንት አድርገናል፣ ወንድሞቻችን ጋር ተመካከረናል፣ ብዥታዎቻችን አጥርተናል፣ ብዥታዎቻችን ጠርተውልናል፣ ለኛም አቅጣጫ ተሰጣጥናል፣ ምን ማድረግ እንዳለብን ተመካክረናል። በዛ ሁለት ወር ግን የሁለት መቶ ቀን ያክል የሚረዝም በጣም አስቸጋሪ ሁለት ወር፣ በጣም ከባድ ሁለት ወር። አንዳንዴ ምግብ እንዳልበላሁ እንኳን አውቀው የነበረው መናገር ሲያቅተኝና ምላስ ሲተሳሰር ነበር። ባህር ዳር የራሴ ቤት ቁጭ ብዬ እኮ ነው ሌሊት እስከ ንጋት 11 ሰዓት እስከ ሌሊት 9 ሰዓት ኦሬን ተደራርገናል በስልክ በአካል። በዚህ 10 ምናምን ዓመት የትግል ተሞክሮ ውስጥ ከብዙ ታጋይና ሰው ጋር የተገናኘው እስር ቤትና እዛች ቤት ውስጥ ነው እላቸው ነበር ለሚመጡ ሰዎች። ያን ስራ እየሰራን አስረስ ወደ ጫካው ነው፣ እኔ መሀል በከተማ ነኝ። እየተመካከርን ስራ እየሰራን፣ ሌሎች ወንድሞቻችን በየቦታው ተበትነው ስራ እየሰራን ጠፉ። እነ ዘመን እኮ ከተማ ተቀመጡ። ከተማ ተቀምጦ ትግል አለ እንዴ? ና የዘመንና የጓደኞችን አይነት ወደ ሞኝነት የተጠጋ ድፍረት ከሌለ በስተቀር እስከ አፍንጫው የታጠቀን ጠላት ከቢሮው ጀርባ ተቀምጣ አትዋገው። እንኳን ለሌላ ሰው በ5ና በ6 ወር ጊዜ ውስጥ አብደን ነበር እንዲህ እላለሁ። ክላሽ እንኳን የሌላቸው ልጆች አንድ ቦምብ እያያዙ እየሄዱ ነው ከፒቲአር ጋር ይፋለሙ የነበሩ። የአንዳንድ ሀገራት ወኪሎች እኛ ማናውቀው የትግል ስልት ቢኖር ነው ወይስ እነዚህ ሰዎችን የሚገፋቸው መንፈስ ምን አይነት ጥልቅ ቢሆን ነው 60 ሰው ይዘው መሀል ከተማ ላይ ተቀምጠው የመንግስት ባለስልጣናት በታንክ ታጅበው ከባህር ዳር እስኪጠፉ ድረስ መታገል የቻሉት? መመርመር ጀምሯል። የተለየ ትግል ስልት አልተጠቀምንም። እግዚአብሔርን ያዝን፣ የልባችን ብርታት የልባችን ጥንካሬ ይዘን ገጠምናል። ያ ባይሆን ኑሮ የአርያነት ያለው ተግባር ባይፈጸም ኑሮ ዛሬ ይህ ትግል እዚህ ደርስ ይሆናል? ትልቅ ጥያቄ ውስጥ የሚገባ ነገር። ያን አድርገናል፣ ያን አድርገናል። በየቀኑ 20 30
የወታደራዊ መረጃ ደህንነት ሰዎች በበር ያልፋሉ፣ ይገባሉ። አንዱ ውሃ አንጠልጥሎ ሌላው ምግብ ተሸክሞ ይመጣል። ለስለን እባክህ እንኳን የመሳሪያና የሰው ኃይል ብዛት የተሸከማችሁ ጥይት በቁጥር ይታወቃል። ከተማ ልቀቅ ይሉኛል። አልቅ። ምክንያቱም በቅርብ ወረዳ የምንቆጣጠር ነው። መደፈር እንደምችሉ የምቦይ ካብ እንደሆናችሁ እንደበሰበሳችሁ እዚሁ ከስራችሁ ቁጭ ብዬ ነው የማሳያችሁ። የተፈጠረው ተፈጠረ፣ ወጣ። በጅሎች ቤት፣ በማያስተውሉት ቤት፣ በምቀኞች ቤት፣ በሚጠሉን ቤት ሁለት ወር ባህር ዳር ከተማ ውስጥ አንድ ግቢ ተዘግተን የተዋጋንበት ያዋጋንበት መመሪያና አቅጣጫ የሰጠንበት ሁሉ መጥፋት ነው። ጠፉ እኮ በቃ። ስለዚህ ህዝቡ ኃይሉ አያስፈልግም። አስረዘም ነግሩም ምናምን የሚባሉ ሰዎች አያስፈልጉም። ሌላ ድርጅት እንፍጠር። በዚህ ልክ አስር ሆኖ 10 ሺህ ገጽ ጽፎ ሊመጣ ግን ስራ እየሰራን ነበር። ወጣን። ነሐሴ 2 1/2 ወጣ። በየቦታው ስራ ተጀመረ። ሌላው ቀርቶ የኔ ጠባቂዎች አሁን ከጀርባ የምታያቸው በህይወት የሌሉም አሉ። በየግንባሩ ሆዶ ያስተባብሩ ነበር። ተመካክረን ያደረግነው ነው። እኔን ተከትላችሁ እየዞራችሁ ወይም እኔን እየጠበቃችሁ ህዝብ ማደራጀት የሚችለው አቅማችሁ ከሚባክ ነው። በየግንባሩ አንዳንዶቻችሁ ወደ የትውልድ ቦታችሁ፣ ሌሎቻችሁ ወደሚቀናችሁ ቀጠና ሂዱና አስተባብሩ። ታጋይ ሁነህ ያውም መሪ ተብለህ በቀን አንድ ታጋይ ጓር እንኳን አለማውራት ምን ያክል እንደሚያመን የነኝ ማቅ አላስችል ሲለኝ መደበኛ ስልክ አንስቼ መደወል ይጀምራሉ። ነገሮችን ለማያያዝ ሁለቴ ለ3 ቀን መደበኛ ስልክ ተጠቅሜ ሁለቴም ተከብቤያለሁ። ስለዚህ መደበኛ ስልክ አጠፋና አጠፋለሁ። ጠፋ ዘመነ። ዘመነ እኮ ትግል አቆመ ይላል። ለታሪክ እንዲሆን አንድ ነገር ልንገራችሁ። ነሐሴ 28 አንድ መግለጫ ሰጡ። ነሐሴ 28 መግለጫ ሰጥቼ ነሐሴ 29 ለሚዲያዎች ተልኮ 18 ቀን ደብቀውታል መግለጫው። ግን ጠፋ እያሉ ያወራሉ፣ ያስወራሉ። ምቀኛ ደግሞ እኮ ላይ ያሸንፉን ነገር ዋናዎቹ ዘመነ ጠፋ፣ እነ ዘመነ ጠፉ፣ ህዝቡ ኃይሉ ፈርሷል የሚሉት አውሬዎችና አስወሬዎች የኔን መግለጫ 18 ቀን ደበቁት። አለ እንዳልባል አሉ እንዳንም አልጠፋንም። ነበርን፣ አለን፣ እንኖራለን። ስለዚህ የምቀኛ ሰፈር፣ የተንኮለኛ ሰፈር ይህ በህልሙ ላዩ ላይ ዙፋን አድርጎ የሚነጋልጥ ቅዠታም አለ፣ ስልጣን የሚይዝ መስሎ በህልሙ ሚስቱ ጋር ተኝቶ ወይ ልጁ ጋር ተኝቶ ወንበር ላይ ወይ ወርቅ ወንበር ላይ ተቀምጦ ላዩ ላይ ምንድን ነው ዘውድ ተጭኖለት ንጉሥ ወይ ሻመት ይንገሱ እየተባለ ብንን ይላል። ቅዠታም አለ። መቼ አባቱም አይጭናት አይጭናትም። ዘመን አጥናፉ አባት አይደለም። ግርም የሚለኝ መሰላችሁ? እናንተም ብዙ ጊዜ ስለምትሰድቡን ስለምትነግሩን አይባልም ምላፊ ስለምትናገሩን ከዘመነ በላይ ለመታገል ለስላሳለ እንዲህ አብሮ ለመስራት ከአስረስ በላይ ለስላሳለ ከእኛ በላይ በክር ሳይሆን ነገሮችን በሸረሪት ድር እየሰፉ ለማቆየት የሚሞክር ቦዝ ማን ነው የሚባዝናል ወይ? ከተጨነቀው ጋር ተጨንቀን ካለቀሰው ጋር አልቅሰን ከሳቀው ጋር ስቀን አይደለም ወይ? በዛ ሁሉ ዱላና መከራ ማል ይህን ትግል እዚህ ለማድረስ የሞከርም ግን ዘመነን እጁን መጠምዘዝ እንደማይቻል ያውቁታል። አስረስን እጁን መጠምዘዝ እንደማይችሉት ያውቁታል። ሌሎች ጓዶቻችን ቢያንስ እነሱ የሚገነዘቡትን ፖለቲካ እንደሚገነዘቡ ስለሚያውቁ ለዘመነ ጭቃሹም ለአስረስ ምስለኔ ሊሾሙለት ይሞክራሉ። ምስለኔ ጎጃም፣ ምስለኔ ጎንደር ላይ፣ ምስለኔ ሸዋ ላይ፣ ምስለኔ ወሎ ላይ በምስለኔዎች ትከሻ ተስፈንጠር 4 ኪሎ ትገባል። አትገባት፣ አትገባት። ምናችን ይጠላል? እንደ ሌላ ሰው እንደ ግለሰብ ስቱፒዲቲ የሌለበት ሆኖ አይደለም ዘመነ አስረስ የሌለበት ነው። ሌሎች ጓደኞች የሌለባቸው ሆኖ አይደለም። የመላእክት ስብስብ አይደለም። እስከ ማቀው ድረስ ግን ቅንነትን ምሰሶ አድርገን ቅንነትን አቅፈን የድርጅታችን ባህልና አሰራር ቅኔው
ፍልስፍናው ቅንነት እንዲሆን አድርገን ያ ሁሉ ከጠላት ብቻ ሳይሆን ከወገን ካምፕ የሚመጣን ምዝግዝግ ችለን ጀርባችን አደንድነን ነው እዚህ ያደረሰ። የስልጣን ጥማተኞች እዚህም እዛም ተለቃቅመው ተሰባስበው አስር ሆኖ አንድ ካፌ ውስጥ አስር ገጽ እየጻፉ አስራ አምስት ሆኖ አንድ ዛፍ ስር አስራ አምስት ገጽ እየጻፉ ድርጅት መስርተናል እያሉ አስረስን ሊያጠፋ ዘመንን ሊያጠፋ የአስረስን የዘመንን ድርሽ ሊበትን ሲኳትን ይውላል። አይቻል አይቻል። አውቀን ስንተው ነው እንጂ ታላላቆቻችን በዚህ ረገድ የሰሩትን ስህተት ጠንቅቀን የምናውቅ ሰዎች ከዚህ በኋላ የጠላቶቻችን ልጓም ጎታችሁንን ከዚህ በኋላ የጠላቶቻችን ጋሻ ጃግሬ የሆነ ከዚህ በኋላ የጠላቶቻችን አንጋችሁ ነን። ጠላቶቻችን አራት ኪሎ አድርሰን ስንመለስ ገና እንጦጦ ሳንደርስ ጠላቶቻችን እኛን የማያጠፋ አዋጅ ሲያውጁ ቁመን መስማት አንችልም። እሱን አንፈቅድም። አይቻል። ትለፊያት አለሽ እንጂ አትከብሪያት አለ ሽቴ ታርቆ የሚባል በአጋጣሚ ልጁ በለ ሽቴ የእኛ ጓደኛ ነው። አርታ ታሪ ጎረቤት ኑሮታል አርሶ አደር ነው እና እያ ሽቴ እንደተኛ ሰውዬ ገናው ሲንጫጫ በሬ ይጠምዳል። ጅራፍ እየገረበ ከእንቅልፉ ይቀሰቅሷል። ተለፋት አለ እንጂ አትከብራት። ሌሊት ማረሱን እየኮነንኩ አይደለም፣ ታታሪ ነው ብያል። ይለፏታል እንጂ በሌላ መንገድ ከሄድ ስፋይ በቀስተ ዳምና የሚሄዱ ዳምና ጭነው የሚሄዱ አራት ኪሎ ካደረሳችሁት አይጭንቀንም። እኛንና የእኛን ወንድሞች ተጠቅሞ አራት ኪሎ መግባት ግን አይቻል፣ እየሰሩ ያለኝ ስለሆነ ስለዚህ ፊዚካሊ የሚሆን በሌላ መንገድ እኛን ለማስወገድ መንደርደራቸው በፊት ስማችን ማጥፋት ስላለባቸው ህዝቡ ኃይሉ የለም እነዘመነ የለም ጠፍተዋል ሲሉ ከረሙ። ያትርክት እዚህ ምዛን ብቅ ሲል ስላየሁት ነው በዚህ ልክ ለወራ የሞከርኩ ነው። ከዚህ ጋር በተገናኘ ቅድም ነክቼዋለሁ፣ የጎጃም እዝ አለ። እኔ የጎጃም እዝ ሲመሰረት የተገነዘቡት ራሱ አስረስም በአካል ስለነበር ተዋጊውን ኃይል እንደ ተዋጊነቱ ወታደራዊን ኃይል እንደ ወታደራዊ ኃይልነቱ በዙ ስር ይሆናል። የህዝቡ ኃይሉ አካል ነው፣ ለፖለቲካ ኃይሉ ተጠሪ ነው፣ በዛ መሰረት ይታገላል ነው። ስለዚህ ከመተከል ጫፍ እስከ ሌላኛው ጫፍ በዛ ስር ይሆናል። አመራር የተሰጠ ይቀጥላል። ያሳደግናቸውን ልጆች እኛን አርአያ አድርገው የተነሱ ልጆችን አንዳንድ ወገኖች ቅድም ስተቃቅስላቸው የነበሩ ከምቀኝነትም ከስልጣን ጥም ካምፕም የሚጎርፉ ሰዎች የህዝቡ ኃይሉ ትይዩ አደረጃጀት የሆኑ ዞን ሲገፋፏቸው እንያለ እንታዘበ ወንድሞቻችን ናቸው። እንደ ወንድም እየተመካከርን ያለን ሰሞኑንም ወደ ሜጫ ሰከላና ቋሪት መጋጠሚ አካባቢ ተገናኝተን አውርተን ፎቶ አብረውን እንዳይነሱ ልከልክሏቸዋል። የሚገርመን ፋክት ስለሆነ ታሪክ ስለሆነ ነው የምነግራቸው። ችግሩ የዘመነ ባህሪ ከዝናቡ ጋር ስለማይስማማ አይደለም። እንኳን ከወንድሜ ከዝናቡ ጋር ጅብ ጋር ብታስቀምጥ የተስማምችም ሁሉ የዝናቡ ባህሪ ከዘመነ ስለማይገጥም አይደለም። ትልቁ ችግር ግን ማን እንደወከላቸው መድኃኒዓለም ያውቀው። የነ ዝናቡ አፈቀላጤ ሆነው የነ ዝናቡ ቃል አቀባይ ሆነው የነ ዝናቡ የጡት አባት ሆነው የሆነ ቦታ ላይ ተቀምጠው የጎጃምን ትግል ሊያምሱ ይሞክራሉ። አልፎም የአማራን ትግል ሊያምሱ ይሞክራሉ። ተመሳሳይ መንፈስ ጎንደርን እያመሰው ነው። ተመሳሳይ መንፈስ ወሎን እያመሰው ነው። ተመሳሳይ መንፈስ ሸዋን እያደመው ነው ያለ። ቅድም ኖ ማለት አለባችሁ ሲል ነበር። ኖ ማለት አለብን። በዚህ ፀሐይ እዚህ ባህር ዛፍ ስር ተቀምጠን እኮ መከራ እያየን ያለን እኔና እናንተ እኮ ነው። ወንድሞቻችን የቀበርና እየቀበርን ያለን እኮ እኔና እናንተ ነው። ስንት ወንድሞቻችን አጣ። ስንት ወንድሞቻችን አካላቸው ጎደል እና ወንድሜን በየቀኑ እየቀበርሁና ስኳትን እየዋሉ ማንም አመዳም የሆነ ቦታ ላይ ተቀምጦ እኔን እንዴት መታገል እንዳለብኝ ሊያሰኝ ነው እንዴ? መምከር እኮ አንድ ነገር ነው። የኔ ነህ ይላል። 15 ከስክስና 15 ዩኒፎርም ልኮ ባህር ማዶ ተቀምጦ የግሉ ወታደር ሊያደርግ ይፈልጋል። ዘመነን ተለየው ይላል። ከዘመነ በላይ ያኛው ወንድሜን እኮ ወዶት አይደለም፣ ከዘመነ ይልቅ የዛኛው ወንድሜ ትከሻ አራት ኪሎ ለመድረስ ይመቻል ብሎ ስላሰበኩ
ይህ እንዲሆን አልፈቅድም። በይ ትግል የጎጃሙን ጉልበት ይፈልጋል፣ የጎንደርን ጉልበት ይፈልጋል፣ በኩ የሸዋን ጉልበት ይፈልጋል፣ በኩ የወሎን ጉልበት ይፈልጋል፣ በኩ እኩል ምሰሶዎች ናቸው። እኩል አራት ምሰሶዎች ናቸው። እነዚህን ምሰሶዎች ከጎንደር የሚጀምር ከወሎ ከሸዋ የሚጀምር ከጎጃም ሊቆርጥ ሲሞክር እጁን ቁረጡ። ቢያንስ ገንዘብ ተማምን ነው እንዲህ መሰረት ነው። አስረስ ደጋግሞ ይገልጸዋል። እኔ ስለማፈር አልናገሩም። ብዙ ጊዜ ህዝቡ ያሉን ስንመሰርት እኮ እኔ ክላሽ እኔ ነው አንድ ክላሽ ስንት ክላሽ አለን፣ ስንት መትረጊስ አለን፣ ስንት ስናይፐር አለን፣ ስንት ብሬን አለን፣ ስንት ታንክ ይኖረን አለ፣ ከስንት ባንክ ይኖረን አለ። በንጹህ መንፈስ ገንዘባቸውን ብቻ እኮ አይደለም ስሜታቸው የሚሰጡ እህትና ወንድሞች በአርማዶ አሉ። ድምፃችን ሲሰሙ መቻል እያቃታቸው የሚያለቅሱ እህትና ወንድሞች አሉ። በንጹህ መንፈስ የሚያገለግሉ ውሎ አዳራችን የሚያስጨንቃቸው ትናንት ያገኘሁት አንድ ሰውዬ አሁን እዚህ እናንተ ፊት ቀድሜ መጥቼ ስልክ ስከፍት ቴክስት ልኳል። እንዲሁ በህይወት አላቸው ትናንት ኩማት አግኝቼ ነው። በዚህ ልክ የሚጨነቁልን ወንድሞች አሉ። እዛ ተቀምጠው ደግሞ ቅድም ወይ ንጉሱ ምንድን ነው እልፍኛ አስከልካይ ወይ ንጉሱ ጋሻ ጃግሬ ነው የሚፈልጉ የራሳቸውን ያነገሱ ብዶች አሉ። እነሱ አይችሉም፣ አይነግሱ፣ ይለፏታል እንጂ አይከብሯል። ችግራችን እዝ ከሚለው ስም ጋር አይደለም። ሻለቃ ከሚለው አደረጃጀት፣ ሻምበል ከሚለው አደረጃጀት ጋር ትጣላለን? ለምን ትጣላለን? ተፈጥሮ የሚል ታዲያ አደረጃጀት ነው። እኛ ማንፈቅደውና ሚያመን እዚ ውስጥ ያሉ ወንድሞቻችን ለራሳቸው ዓላማ መጠቀም የሚፈልጉ ሰዎች እዚህም እዛም ሲያንዛርጡ ስናይ ነው የሚያመን። ታናሻችን የሚሆን ታላቅ ወንድማችን ደግሞ እንደነዚህ አይነት ጥልቅ ፍላጎት ላላቸው ኃይሎች መጠቀሚያ ሲሆኑ ማየት አንፈልግም። ይህን በየምትሩበት መታገል አለባቸው። ወይ እያወቅ ወይ ሳታውቅ የጠላትን ዓላማ ታገለግላለን። ወንድሞቻችን ተረድተውትም ይሁን ሳይረዱት የጠላቶቻችን ፈረስ ነው ሲያገለግሉ ማየት አንፈቅድ። ምክንያቱም ከጠላቶቻችን ይልቅ እነዚህ ወንድሞቻችን ናቸው። እንነጋገራለን። ተነጋግረን ለመፍታት ጥረት እያደረግን ያለን በጋራ የሚሆነውን እናየዋለን። እስከዛ ግን የብረት ሳይሆን የእሳት ሰይፍ ይዛችሁ ድርጅታችሁን፣ ተቋማችሁን ተቀላቀሉ። ለዘመነ ብላችሁ አይደለም። አይዶንኬ ምን ገነት ላይ ብታስቀምጠኝ አመር ላይ ብታንከባል የማይጨንቀኝ ልጅ እኮ ነኝ። ግን የትውልድ ጉዳይ ነው። እኔ ራሴ አስተምር፣ እኔ ራሴ ቀስቅሽ፣ ስንት ልጆች ተሰው። ህዝብ ኃይሉን ነው አይደል ማትፈልጉ? በጣም ጥሩ፣ እናፈርስላችኋለን። አስረስ ዘመነን እና ሌሎች ጓዶቻችን አይደል ማትፈልጉ? በቃ እንተውላችኋለን። ብንሰጣቸው ድንግል ማርያም ምስክር ናት፣ አንድ ሳምንት አይወስዱት። እነዚህ እዛ እና እዚህ ሆነው ሲያላጉን የሚውሉ ኃይሉ ያፈርሱታል። ምክንያቱም ቅንነት የላቸው፣ ምክንያቱም ትህትና የላቸው፣ ምክንያቱም ክፋት ብቻ የተሞሉ ናቸው። ምክንያቱም ተንኮልና ቅናት ብቻ የተሞሉ ናቸው። ሳይመጣን እየሳቅንና መጦን እያለቀስን ይህን ድርጅት እዚህ ያደረስ ነው። አንዳችን ሌላችን በቅንነት ትከሻ የተሸካከምን ከበሮ በሰው እጅ ሲይዙት ያምር፣ ሲያዩት ያምር፣ ሲይዙት ያደናቅ። ምን አለ ፎቶ ወይም ፌስቡክ ላይ እንኳን ማላይበት ዘመን ቢመጣና ወይ በነፃነት ሸንኮራ የሚሸጠውን ወይ በነፃነት ሸንኮራ ከሚሸጠው ገዝቶ ሸንኮራ የሚያኝከውን ሰው በ ምኑ ያስቀናል? ይህ ህይወት መከራ፣ ወንድም ሲሞት ወደ ውስጥ ማንባት፣ ወንድም ሲጎዳ ወደ ውስጥ ማንባት፣ የራስ ስነ ልቦና በየቀኑ ቶርች ሲደረግ ማየት፣ ማንም ዱላ አቃብሎ እርስ በርስ ሊያደባደበን ለሚሞክር ቀጣፊ ፊት አትስጡ፣ እጅ አትስጡ። ለማንም ብላችሁ ሳይሆን ለትውልዱ ብላችሁ፣ ለማንም ብላችሁ ሳይሆን ለፈሰሰው ላም ለፈሰሰው ደም ብላችሁ ድርጅታችሁን ጠብቁ፣ ድርጅታችሁን ተከላከሉ። ዝም ብሎ አይደለም እዚህ የተደረሰ። ቢሊየን ብር ተመድቦ ስማችን ጠፍቷል። ቢሊየን ብር የሚያወጣ መሳሪያ ላያችን ላይ ተተኩሱ። ከምንም በላይ ታናናሾቻችን ሙቷል። ከምንም በላይ ህፃናት ሳይቀር መንገድ ላይ ወጥተው ተረሽኑ። የአራት ኪሎን ወንበር
በወንድሞቻችን ደምና ላብ ሊገዛ የሚፈልግ ድውይ እየሞላው ትግል ነኝ። ለእነሱ ፊት አትስጡ። ስለዚህ ምናልባት መግለጽ ካስፈለገ መግለጽም ጥሩ ነው ብዬ ስለማምን ከእናንተ የሚቀርብም ግንባር ቀደም ስለሌለ ሰሞኑን የዙን ልጆች ባገኝንበት ጊዜ ሁለት አማራጭ ዘን ሄርን ዚሄርን ሰዎች እዚህ የምንወስነው ውሳኔ ዝም ብሎ እዚህ ጎጃም ምናምን አካባቢ ያለን ቀጠና ትግል ብቻ መልክ ለማስያዝ አይደለም። በቀጥታም በተዘዋዋሪም የጎንደር ወንድሞቻችን መንፈስ ያበረታል ወይ ያደክማል፣ የሸዋ ወንድሞቻችን መንፈስ ይነካል ወይ ያበረታታል፣ የወሎ ወንድሞቻችን መንፈስ ያበረታታል ወይ ዝቅ ያደርጋል። እንዳለመታደል በእኛ እድሜና በእኛ የህይወት ልምድ ውስጥ ያለ ሰው አይደለም ይህን ትልቅ ውሳኔ መወሰን የነበረበት። እንደመታደሉ ነው ግን እየወሰን ነው። ተጠንቀን ውስን አንደኛ ይህ ትግል መልክ መያዝ ስላለበት አምስት የዙ ሰው የህዝቡ ኃይሉ ስራ አስፈጻሚ ውስጥ ይምጣና እንምራ። መቼም ዝምንን አታሙትም፣ ማስረስን አታሙትም። በባህሪያችን በህይወት ፍልስፍናችን በአብሮ መኖር ዘይቤያችን አቅጣጫ ከመስጠት የዘለለ ሌላ ሌላውን ነገር ከሌሎች ወንድሞቻችን ጋር ሆናችሁ የምትኖሩት እናንተ ናችሁ። ስራ አስፈጻሚ እናደርጋችሁና ውህድ ሊደርሽፕ እንፍጠር አይደለ እንዴ? የመጀመሪያ አማራጭ አይ እንኳን አይሆንም ካላችሁ እዛ በዝ መሪነት የመጡ ልጆች በሙሉ ህዝብ ኃይሉ ልጆች ናቸው። የራሳችሁ ድርጅት ስለሆነ በአማራ ህዝብ ኃይል ፋኖ የጎጃምስ ምናምን ብርጌድ እየተባለ ይጠራ አብረን እንምር። አይሆንም አሉ። ታዲያ ምን ይሁን? ዘሜ ሊቀመንበር ትሆናለህ እና ህዝብ ኃይሉ ፈርሶ ወደ ዙኑ ከተመሰረትን ማግስት ጀምሮ ህዝባዊ ኃይል የሚለው ስም ከአየር ላይ ከታሪክ እንዲጠፋ ከህፃናት አእምሮ ሳይቀር እንዲጠፋ መንግስት ይሰራ ነበር። ዘመን አስረስ እና መሰሎቻቸው እንዲጠፉ ያልተሰራ ስራ የለም። የምታውቁትም ወንድሞቼ እየሞቱ ያቆዩትን ህዝባዊ ኃይል የሚል ስምና የሞቱት ወንድሞች እንኳን ዘመነ መሬ ነው ብለው እያመኑ ህዝባዊ ኃይሉን ማፍረስ ማለት ዘመነ ማፍረስ አስረስ ኖሮ መጣል እንደሆነ ያውቃሉ መሰሪዎቹ። ይነግሯቸዋል ከኋላ እንዲበሏቸው አደራ ፎቶ አብራችኋቸው እንዳትነሱ። ምክንያቱም አብራችሁ ስነሱ የተስማማችሁ የተፋቀራችሁ ይመስላል። እሱ ደግሞ ለፕሮጀክታችን ጥሩ አይደለም። ባይሆን ለዚህ ውለታችሁ $5000 እንልካለን። የአማራ ህዝብ ኃይልን ስንመሰረት እኮ ጎጃም ውስጥ ያለውን ወጣት ብቻ ተስፋ አድርገን አይደለም። አስረስ ጎጃሜ ነው፣ ዘመነ ጎጃሜ ነው። ደጋግሜ እለዋለሁ ሚዲያ ላይ በግልጽ ሰሙኝ ይሆናል። የጎጃም ህዝብ ኃይል ከምንል ጎጃሚዎቹ ነን። ጎንደር ያሉት ወንድሞቻችን፣ ሸዋ ያሉት፣ ወሎ ያሉት እንደ አማራ የምንታገልበት ፕላትፎርም መፍጠርን እንጂ እንደ መንደር የምንታገልበት አደረጃጀት አንፈጥርም ተባብለን ህዝብ ኃይል ያሉ ያይም መሰረት ዘንድ ደግሞ በየቦታ ያሉ ወንድሞቻችን የሀሳብ የሞራል ድጋፍ አድርገውናል። ከጎንደር፣ ከጎጃም፣ ከሸዋ ያን በማድረጋችን የተሰማቸውን ክብር ለመግለጽ ጭምር ሲመረቁ ሲያስመርቁ ሲያሰለጥኑ ተገኙልን። እስከ ምንጃር ድረስ እኛ ልችል እያልን ቀረን እንጂ አሁን ከሸዋ ለምሳሌ ጎንደር፣ ወሎ ይህን ስም ሰንበሪ ዛ ምናምን መዶ ተቀምጦ በሰጠ ቀመር ተለውጠሏል። ክደት አይደለም። ተስማምተህ እኮ ትልቅ አማራዊ የሆነ ነገር ስትፈጥር ህዝባዊ ኃይሉ አይደለም የዘመነ ስም መጥፋት ካለበት ሊጠፋ ይችላል። ትልቅ የሆነ ያን ሁሌ ለማዋለድ የምናመጣውና ምንመኛው አማራዊ ቤት ሲገነባ ምትስማማበት ስም ይዘህ ትሄዳለህ። አይ አማራዊ ቤት ምንገነባም ህዝባዊ ኃይል ብቻ በሎ እንል አንችልም። ስቱፒዶች አይደለም። ጠላት በብር በጥይት ብሎ ያልቻለውን ነገር ከሆኑ ወንድሞቻችን ጋር ተሰብስበን ልናደርገው አንችልም። ንግግሩ እንደቀጠለ ነው። ሁሌም ተስፈኞች ነን። ሁሌም በጥንቃቄና በትዕግስት ነው የምንይዘው። አንዳንዶች ከኔ ልጆችም እንትን ይሉኛል። ምንድን ነው ዘም ይሄ ነገር ማይቋጭ? ምንድን ነው እውነቱ በሚዲያ ማይነገር? ይመጣ መታገስ፣ መመካከርና ጊዜ መስጠት ሁሌም ወሳኝ ነገር ስለሆነ እንጂ ሚዲያ ላይ ሊነገር የሚገባው እኮ በጣም ብዙ ነገር አለ፣ በጣም ብዙ ጉድ አለ። ስለዚህ ሚዲያ ላይ ከመናገሩም ሌሎች መንገዶችንም ከመጠቀም ተቆጥቦ እንደ ወንድም በንጹህ ልብ ፖለቲካዊ ንግግር አይደለም እናደርገው ነው የምላቸውን። ይኸውልህ ስንገናኝ እንደ ወንድም ነው የምናወራው። ከራሴ ወንድም ጋር ለምንድን ነው እንደ ፖለቲከኛ የማወራው? እውነቱን ታወራለህ፣ ትስማማለህ።
ስለዚህ አሁንም እንደ ወንድም ተስፋ እናደርጋለን። እንደ ወንድም ተነጋግረን መፍትሄ እናበጅለታለን ብለን እናስባለን። ያለውን ነባራዊ እውነታ ግን በምትሄዱበት በሙሉ በየአካባቢ የሚነሳ ጥያቄ ስለሆነ ግልጽ አድርጉ። ነበር አምስት መሪዎቻችሁ የህዝቡ ኃይሉ ስራ አስፈጻሚ ሆነ ይሄዱ ከማለት ምንድን ነው ከፍ ያለ ነገር ሊገኝ የሚችለው ከዚህ? ወይም ደግሞ የዚህ መሪነቱ ምኑ ምኑ እንዳለ ይሆናል። እሱ ላይ ብዙ የሚጨንቀን ሰዎች አይደለም። በአማራ ህዝቡ ኃይል ፋኖ የጎጃም ስተውሎ ይቀጥል። መቼም ከለጋስ ልብ ከለጋስ አስተሳሰብ የሚመጣ ይመስለኛል። እኛ ሆን ይወጣ ያለ እነዚህ ወፈሮች እንደቀረቡ ግን በዚህ በቋፍ ላይ ገና እንዳለ ነገሩ ተንጠልጥሎ እንዳለ አሁንም እንቋጫለን ብለን ተስፋ እንደምናደርግ ግን ደግሞ እውነታውን ማስረዳት እንደሚገባ እና መነጋገር እንደሚገባ ተነጋገሩ ነው። እዙም ማለት አሁን እዙን ሊያረጉ የሚፈልጉት እዙን የሆነ ቀለም መቀባት ይፈልጋሉ አይደል? እነዚህ ዝምዛም ያሉ ኃይሎች እና ቅድም እንዳሉት የህዝቡ ኃይሉ ትይዩ ማድረግ ይፈልጋሉ። ይህም ፍላጎት ግንባሩን የሚፈጠረው ፍላጎት ከአንድ ቤት ነው የወጡ። ግልጽ ነኝ። እስኪ ከአዲስ አበባ ወጣና ሸዋ ሄደ። ሸዋ በገባ በአምስተኛ ወይ በስድስተኛ ወሩ በየፓወርቹ ማለቀውን ነገር ነው የምነግራችሁ። ልብ ብላችሁ ስሙ። መቼም ሆድ ማይችል የለም። ሆድ ከሀገር ብቻ ሳይሆን ከሰማይ የሚሰጥ ሸዋ አምስት ወር ወይ ስድስት ወር ከወንድሞቻችን ከነመከታው ጋር ይመስለኛል ቆየ። እስር ቤቱ ያገኘው ብዙ ነገር አወጣ ነው ወረደ። በጣም ትልቅ ክብር ነው ያለኝ ለሱ እንደ ታላቅ ወንድም። ወደ ጎጃም መጣህ፣ ህዝቡ ኃይሉን እኔም እስር ቤት ገባሁ። ወንድሞቼ በየቦታው እየባተሉ ነው፣ እነሱም ብታግዛቸው ምን ይመስላል አለ። በደስታ በደስታ አግዛለሁ። አንድ በፍጹም ማረሳት ደጋግሜ ያን የሚያልኳት ደጋግሜ ማስምሬ ያልኳ ቃል መሰለቻል። አንድ ነገር ልብ በል፣ ጎጃም ውስጥ ምሰራው በህዝቡ ኃይሉ ውስጥ ሆነ እንደ አንድ ህዝቡ ኃይል አባል ነው። ታዲያ ዘሜ እናንተ መሪዎች እያላችሁ ሌላ ምን ይፈጠራል ብለን በጣም ጥሩ። መቼም አንተ ቅዱስ ሰው ነህ አናበል፣ ወንድሞችን አግዝ። ጎጃም መጣ፣ እስር ቤት ምርጥ ምላቸው እንደው ለአስራ ስላክለት ወትልኝ እኮ ምሳሳለትልኝ ጭምር ነው ምሳሳላቸው ልጆች ጭምር ህዱ ጠብቁት፣ ወንድማችን መጥቷል ያግዘን። አንተ ኮማንዶ ከሌ፣ አንተ ወታደር ከሌ፣ እስክንድር እዚህ ቦታ አለላችሁ፣ አደራችሁ፣ ትልቅ አደራ ነው፣ እሱን ጠብቁ። ቦታዎችን እየመረጥን ነው፣ ኃይል እናሰባስባለን። ከእስክንድር ዙሪያ ሆናችሁ ያን የታጠቀ ኃይል ወሾ ፍጠሩ በፍጥነት 40፣ 50፣ 60 እያለ እስከ 90 ምናምን ልጅ በሱ ዙሪያ ተሰበሰበ። ራሴ ይሄዱ እያልኩ እኔ ከዘመር ጥየቃ መልስ ሁሌ ትምህርት ቤት አለ እስር ቤት ውስጥ ስብሰባ ላይ ነኝ ከእነ እስክንድር ጋር አሁን ከጠራሁላችሁ ሰዎች ጋር የአማራ ህዝባዊ ኃይል እንደ ሌሎች ወንድሞቻችን ተወክሎ ተሳትፎ የመሰረተው የአማራ ፋኖ አንድነት ምክር ቤት የሚባል ነበረ። ያ ምክር ቤት በየተሰልፍ ድርጅት ላይሆን ስለሚችል ወይም ባይሆን ስለሚሻል ምን ድርጅት እንውለድ? አንድ ህዝቡን የሚያታግል አማራዊ የሆነ ድርጅት መውለድ አለብን። እንመካከራለን በየቀኑ እንመካከራለን በየቀኑ ስትራቴጂክ ሰነዶች ሁሉ እየደረሱኝ ከምክር ቤቱን የማነብ ነበር። እውነት ለመነጋገር በጣም ጥሩ ውይይት ጀምረን እየቀጠልን እያለን ከእለታት ባልክቶ 2 ሰዓት ወይ 3 ሰዓት አካባቢ መረጃ ቴሌቪዥን ያለው እስር ቤት ውስጥ አራቱን እንደምንኖረው እናያለን። እራት በልተን መረጃ ቴሌቪዥን ስከፍት የስኬን ፎቶ አየሁት ስክሪኑ ላይ። እስኪ ጀብድ ፈጸመ ይሆን ብዬ የላኩለት ልጆች ስላሉ እያሾፍኩ አይደለም። ሳይ የአዲስ ምንድን ነው የአማራ ህዝባዊ ግንባር መግለጫ ያለ ድንጋጤና ንዴት ሲጨመር ደምኖ ባፍንጫ ይመጣ እንጂ አልቦኝ አቅም አለበይ ታምናላችሁ? አንደኛው አብሮኝ የታሰረ እኮ አይዘም አንበሳ እኮ ነህ። እዚህም ሆነ ድርጅት መሰረት ብሎ ሊያቅፈኝ ተዘጋጅቷል። አይ አንበሳቴ፣ እናንተ ናችሁ አይደል ዝም ያሉኝ? ምን ልመልስ? ደነገጡ። ስረጋጋ አራ አይደለሁም አላቅም አልኳቸው። ደነገጡ።
እንዴ እስኪ እኛ ጋር እየታገለ ነው አላልከንም እንዴ? ደግሞ ጓደኛ አድርጊያቸው ሚስጥሩን ተናገር ያለ ኮና እየታገለ ነበር። እና የምንድን ነው? እኔ እንጃ። ደንግጠን አደርን። እኔም ስሜቴን እንደሞት አድርጌዋት ውጭው ከሆነ በማግስቱ ጀምሮ በተለይ ውጭ ያሉትን እና ወንድሞቻችን የሚልኳቸው ሰዎች መጉረፍ ጀምሯል። ወደ እስር ቤቱ ታውቃለሁ ታውቃለሁ። ምን ትላላችሁ? ምሎ የነበረውን ልንገራችሁ። ማወቅ አላውቅም። እኔም እንደናንተ ነው በቴሌቪዥን ያየሁት ብዬ ስጀምር ገና መደንገጥ ይጀምራል ሰው። እንዴት እሱን እንዴትነት ክርስቶስ ብቻ ነው የሚያውቀው። እኔም አውቀው እኛ ጋር ሊታገል መጣ። እኔም ልጆችን ላኩለት እርሾ እየፈጠርን እንደሆነ ነው። ይህማ ክህደት ነው። ይህማ ከኋላ ምናምን ወቅቷል ምናምን የቆዩ ተረጋጉ። አሁን የሆነ ሜስ ውስጥ ገብተናል። ቃል በቃል ነው ምል የነበሩ የሆነ ጭቃ ውስጥ ተዘብዝፈናል። ግን በዚህ መልኩ ተካድኩ ተካድን በማለት አይደለም የሚታከመው። ታዲያ ምንድን ነው የምታክመው ይሉኛል። ያናደርጓቸው ቆዩ። አሁን ከሸ ወንድሞቻችን ጋር ከወሎ ከጎንደር ወንድሞቻችን ጋር ተመካከረን አንድ አማራዊ ድርጅት ማዋለድ አለብን ብዬ ስለማምን በዛ ፕሮጀክት ውስጥ ደግሞ እስክንድርም አሁን መሰረት ነው የሚሉት ድርጅትም ስለሚሳተፍ እንዲሳተፍም ስለምናስገድድ በዛ ይታከማል። አንንጫጭ፣ የጠላት መሳቂያ ነው። ምን ሆነው ይመጣል። ተመሳሳይ ምላሽ እመልሳለሁ። አላውቅም ግን እንዲህ አታድርጉ። ሲመሰረት አላውቅም ግን ተካርኩ በማለት አይደለም የምናክመው፣ በሌላ መልኩ ነው የምናክመው እያሉ ረመጤን በውስጥ ያዝዬ ውጭ ለመሄድ ስሞክር በመሀል ተፈታው። ኤኒዌይ እዛው እስር ቤት እያለሁ ልመልሳችሁ፣ እግዚአብሔር ወደ እስር ቤት አይወሰዳችሁን። ልክ የግንባሩ መግለጫ በተሰጠ በአራተኛ ቀን ደወልሁለት። እስኪ ምንድን ነው የምሰማው? አንደኛ ነገር ሚዲያ ላይ ነው ወይንስ መስማት ያለብኝ እንደሌላው ሰው የነበረው የፕሮጀክታችን? ሁለተኛ ልህበትን ቦታ ጠላት ያውቃል። ለራስህ ሳታስብም ወይ ለምንድን ነው ያላማከርከኝ? እጅግ በጣም ትልቅ ይቅርታ አድርግልኝ አለቃን ያለኝ ቃል በቃል እሱም አይክድም። ዛሬ ብታይኩት ይቅርታ መንገር ነበረብኝ ምናምን አለ። ተፈታሁ። ማውራቱ ቀጠለ። ህዝባዊ ግንባሩ እኮ አንተ እንደዚህ በፍጥነት መፈታት እንደምችል ብናቅ ኑሮ አይመሰረትም ነበር አለኝ። እና ህዝባዊ ኃይሉን ይዞ መታገል አይቻልም ወይ? ህዝባዊ ኃይል ብንለው አንተ እስር ቤት ስላለህ አንተ ላይ መከራ ይጠብቀን ብለን ነው። ይህ ነገር እንዴት ነው? ኤኒዌይ ውይይቱ ቀጠለ። በዚህም በዛም ያሉ ወንድሞችን ስለሚያከብሩኝም ውጭም ያሉ ሀገር ውስጥም ያሉ ትግሉን በግንባር ቀደምነት በማስተባበር የሚታወቁ ዋና ዋና የምትሏቸው እናንተ የምታውቋቸውንና በጋራ የምናውቃቸውን የማታውቋቸውንም ጭምር አደራ በመጫጫሁ አይደለም ይህን ነገር የምናክመው። አንድ አማራዊ ቤት እናዋልድ። የዛ ፕሮጀክት አካል የሆኑ አሉ እነ እስክንድርም። ሁላችንም ህዝባችንም ሳናሳዝን ጠላትም ሳይስቅ መውሰድ እንችላለን ሚል ታላላቆችን ጭምር መቆጣት የምችላቸውና የነመርኳቸውን የተቆጣሁ ትልልቆችን ጋሸ እያልሁ እህት አለም ወንድም አለም እያልሁ ሞከሩ። በነገራችሁ ላይ ህዝባዊ ሰራዊት የሚባል ፕሮጀክት ውስጥ ነው ድምፄን የሰማችሁት አይደለ? ከዚያ በፊት እናንተም ህዝቡ የማያውቀው አምስት ፕሮጀክት አለ። ምናልባት እንዳነሳችሁም ሰምቻለሁ። ወደዚህ የሚመላለስ ህዝባዊ ኃይሉን የፈጠርነው እንዳልኋችሁ ነው። ቅድም ለመላ አማራውያን መታገያ እንዲሆን ነው። ያ አላማ ስላለን የስራ አስፈጻሚ ስብሰባ እንኳን እንደ ህዝባዊ ኃይል ስንቀመጥ ሁሌ ሁለተኛ አጀንዳችን ሌላው ስራ አስፈጻሚ አባል ሁሉ በተለይ እኔና አስረስን ማስረሻ የሚጠይቁን የነበረው ከሌሎች ወንድሞቻችን ጋር ተባብሮ የመስራትን ጉዳይ ምን አደረሳችሁት ነው የሚል። አላማችን ነው ትግሉ የምር አማራዊ ቁመና አንድ ቁመና መያዝ አለበት። ለምን ያን ባደረግ ማግስት የድላችን ጭራ ስለምን ስለምናሸንፍ ያን ስለምን ይህ ድርጅታዊ አላማ ሲደመር ፐርሰናሊ ካለኝ ጉጉት አኳያ እና ስረስም እንኳን አያውቁም እኮ ነው የምላቸው። አምስት ቡድን ውስጥ ገብቼ ተሳትፌ ያለው የአማራን ትግል ወደ አንድ ለማምጣት በየተደገሰበት የመገኘትና በየተዘፈነበት እንቅጥቅጥ የመምጣት ሶስት ኖሮኝ አይደለም። የአማራ ትግል አንድ እንዲሆን ስለምፈልግ ሂዶ ሂዶ የሚያስቆመው በእኔ አናሊሲስ ሁለት ነገር ነው። አንድ የግለሰቦች ፍላጎት ኢጎ ወልተው ልናገሩ ያሰቡት ነበር።
የሚገርም የግለሰቦች ፍላጎት ያለች ሁለት የቡድን ፍላጎቶች አሉ። አንዳንድ እኮ ተሰብስበው ሁሉ ሱፍ ለብሶ የጠቅላይ ሚኒስትርነት ልምምድ የሚያደርግ ነው የሚመስል። ምን አይነት በሽታ ነው? እንኳን እሱ እኔም እዚህ ተቀምጬ ያን ያክል ድፍረት አስቤ አላቅም። እነዛን አምስት የተሳተፉባቸውን ፕሮጀክቶች ያስቆማቸው ሌሎች ምክንያቶች ሊኖሩ ይችላሉ። እኔ እስከገባኝ ድረስ ግለሰባዊ ፍላጎት ሲደመር ቡድናዊ ፍላጎት ነው። ያኛውንም በኋላ የመጣውን ፕሮጀክት በተመሳሳይ አንድ አማራዊ ድርጅት እንዲፈጠር ትናንት እንመኝ ነበር፣ እየሞከርን የመጣን ዛሬም እንመኛለን። ሁሌም አንድ የምንሆንበትን መንገድ እንቆፍራለን፣ እናስባለን፣ እንሞክራለን። ነገ የምናደርገው ነው የሚሆነው አንድ ስንሆን ድረስ። ግን ጠላቶቻችን በሰሩልን ቀመር አይደለም አንድ የምናደርገው የአማራ ንግስ ማነውና የሆነ ቦታ ተቀምጦ በዚህ መልኩ እንትን በል የሚል በቅንነት እኮ ሞክረን አልቻልንም ጎበዝ። ምንም ስም አምጣ፣ እኔ ደጋግሜ እናገር ነበር የአማራን ህዝብ አንድ የሚያደርግ ፕሮጀክት ከሆነ ለምን ዝንጀሮ ጽፎ አያመጣውም? ይስማማናል። ከኋላው ግን ሌላ ሞቲቭ እንዳይኖረው፣ ሌላ ፍላጎት እንዳይኖረው፣ ያዘለው የተሸከመው ነገር እንዳይኖር ነው። ሁለት ቀን አብረው በሶስተኛው ቀን አንድስ የሚያክል ፍላጎት ተሸክሞ ታገኘዋል። እዚህ ጋር ልተዳች ይቁ ወይ ድር እኮ አይደለም፣ የሰው ህይወት እየተከፈለበት ያለ ትግል ነው እና ህዝባዊ ግንባሩ ስራ ላይ ነኝ ያለ ያው አብዛኛው ኢትዮጵያዊ በተለይ እና ማን ነው አማራ በሩቅ የሚኖረው ህዝባዊ ኃይሉን ጨምሮ ሌሎች ወንድሞቻችን ድርጅት ጨምሮ የጎንደሩንም የሸዋውንም የወሎንም ጨምሮ ተሰብስበን የፈጠርነው ግንባር አድርጎ አይቶት ነበር መሰለኝ። ብዙ ሰው ደገፋቸው። ያን ሁሉ አልተቃወምም፣ ዝም ነው ዝም ያልነው። በመሀል የእኔ ጥሩ ያልሆነ ባህሪ አለኝ፣ በተለይ ለኢትዮጵያ ፖለቲካ የሚሆን ባህሪ አለኝ። መሸከም ዝም ማለት ያ ባህሪ ወደ ድርጅቱ ተጋብቷል መሰለኝ። ተያይዘን ዝም ማለት በዛ መካከል ነው እንግዲህ አንዳንዶች ብቅ እያሉ የግንባር ሰዎች ነን የሚሉ ባክ ከተማ ውስጥ ነው ትግል የለም በለው እንደኛ ጫካ ይወጣል ይላል ይላል። በሶስተኛ ሳምንት እኮ ነው ዘመቻዎች ተደረጉ። እኔና ስረስ ላይ በተለይ ህዝቡ ኃይሉ ላይ ዘመቻ ተደረገ። ህዝቡ ኃይል የሚባል የለም ግንባር ነው ያለው፣ ህዝቡ ኃይል የሚባል የለም ግንባር ነው ያለው። ዝም ብለን ቅድም እንዳልኩት በየቀኑ ቢያንስ አንድ እርምጃ ወደፊት ስለምንራመድ ስራችን ላይ ያተኮርን፣ እኔ እስከማውቀው ድረስ በዛ ውስጥ ያለ ሰው ካለ ይቅርታ ጠይቃለሁ። ግንባር የሚለው ነገር አሁን የከሰመ ይመስለኛል። ራሱም እስኪ የሚለው እሱን ነው፣ ግንባር ከስመዋል ነው። በግንባር ዘመነንና ድርጅቱን ግንባር በሚባል ስያሜ ሊያጠፉ የነበሩ ሰዎች ደግሞ ትጥቃቸውን አጠባብቆ በዙ ልጆች ጀርባ መጡ። ግልጽ ነኝ ግን የምናገረው ነገር በዚህኛው ግንባር ስመልሳቸው ዝሮ በዚህኛው አለ። በፍጹም ማንንም መጥላት የምንችል ሰዎች እኮ አይደለም፣ እግዚአብሔር ምስክሬ ነው። ግን ቅንነት፣ በጎነት እንደ ድንቁርናና ጅልነት የሚቆጠር በጣም ስቱፒድ ዘመን፣ በጣም የሚያስጠላ ዘመን። ቀን ሆነ ካየህ 30 ጮቢ ያስሉ እኮ አንደኛው ከግር ላይ አንደኛው ከጀርባ ላይ ሊቆርጥ ነው የሚከብ። የኢትዮጵያ ፖለቲካ እኮ አንደኛው መሰረታዊ ችግሩ የቅን ሰው መጥፋት ነው። ፖለቲካው ደርቋል፣ በቃ ሰው ሰው አይሸት፣ ስብዕና ደርቋል፣ ነጥፏል። ግንቦት ሰባት ልክ እንዳሁኑ ሌሎች እንደሚሞካክሩኝ ብርሽ መጣና ከአሜሪካ ቀይ ዘመን የሚባል ወፈር ያለ ልጅ ካለ በነገራቸው ላይ እስክንድርና እኔን በውፍረት ሁሉ መወዳደር ጀምሯል። እኔ እንግዲህ ስወለድ ጀምሮ ወፈር ያልኩ ነኝ። የትኛው ነው ታገኝ ለማለት እስኪ ተመልከት ቦታቸው ኮክን ያምናልቀት ነበር። እና ፍሬ ዘመነ የሚባል ልጅ ፌስቡክ ላይ ስፎቶ ነው ሰራዊቱ ዘመነ ዘመነ ነው የሚል ይህ ልጅ እያለ እኔ እንደ መሪ ልቆጠር ስለማልችል ማስወገድ አለብኝ ብሎ መቼም
ለወሬውም መስጡ ያን መከር የሆነ መከር አስከተተኝ። ከመንግስት ጋር ግንኙነት አላቸው ተብሎ ሊረሸኑ ሲሉ በስራ አስፈጻሚ ተከራክሬ ያተረፏቸው ልጆች ሳይቀሩ ከብርሃኑ ጋር ተሰለፉ እና ያልኩት አንድ ቀን አንዱ ምሰራውን ስራ ቃለሁ ሲያቅተኛ አንድ ቀን ጥዬላችሁ ሄዳለሁ። በእርግጠኝነት ምነግራችሁ ግን የእኔ ጅልነት ለዚህ ድርጅት ያስፈልገው ነበር። የእኔ ቀናነት ለዚህ ድርጅት ያስፈልገው ነበር። ወር ሰዓት ሞሉ ትፈርሳላችሁ። ለምንድን ነው መንፈርስ አለኝ። ሁላችሁ መሰሪዎች ናችሁ። መሰሪን አንድ ቤት ውስጥ ዘግተ ከተውሆ በሳምንቱ ተጋሉ ነው የምታገኝ። ማላጠቂያ የሚሆን ማለስለሻ የሚሆን እንደ ቅቤ የሚያገለግል እንደ ስሚንቶ የሚያገለግል ቅንነት ያስፈልግ ነበር። ያ ተፈጥሮ እንዳለኝ ስለማቅ እኔ ጥያችሁ ከወጣው እባብ ለባብ ነው የምትሆኑ። የመሰሪ ስብስብ ነው የሚሆን ቤቱ። ጥዬ ወጣው። እኔ በወጣው በአንድ ወር 300 ታጋይ ቀድ የተለዩ ሰው ስለሆንኩ አይደለም ምላችሁ፣ እውነት ስለሆነ ነው የምነግራችሁ። እኔ እንክዶ ከብርሃኑ ጋር የተሰለፈው በሙሉ ተራ በተራ መታሰር ጀምሯል። ግንቦት ሰባት ታከተመለት እና አስረስ ያለው ቅን እንድ ደስ ይላል። አብሮ ለመስራት ይመቻል። አብረ ነው እንታገል ዘሚቅን ነው አብረ ነው እንስራ ከማለት ይልቅ እነዚህን ጅሎች እንዴት አድርገን እንንጠቃቸው? እንደሚያስቡን እኮ ጅሎች ሁነን እኮ አይደለም። ቢያንስ ትንሽ ተሞክሯለን። ቢያንስ ትንንሽ መጽሐፎችን አንብበናል። አጥናፉ አባተ አብዮት መርቶ አብዮት አደራጅቶ አገሪቱን በመምሪያ ጊዜው መንጌ የሚባል አንድ ቀልጣፋ ቦታውን ቀምቶ ገፋው፣ ቀስ ብሎ አጠፋው ከምድረ ገጽ። ዘመነ አጥናፉ ይመስልሃል? አይቻልም። ይሁን በቅንነት ከሆነ መቶ ሰው ብሸከም አይከብደኝም እኮ ተፈጥሮ እንደዛ ነው። በመፋጠጥ ከሆነ ደግሞ ትከሻ ላይ ጣቱን እንኳን ማሳረፍ አይችል። እኔም ውስጥ እሳት አለ። ፖለቲካችን አንዱ ወደፊት ሁለት ወደ ኋላ የሚራመደው ጥንሰዎች ስለሌሉ፣ እዚህ ውስጥ ያለው ሽኩቻ፣ እዚህ ውስጥ ያለው መጠላለፍ፣ እዚህ ውስጥ ያለው መመቀኛኘትና በጣም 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 የሚያስጠላ ጥላቻ እየገፋቸው ቀና የተባሉ ሰዎች ፖለቲካችን ይፈሩታል። በጎዎች፣ አቅም ያላቸው ቅኖች ፖለቲካውን ሲተውት መድረኩ ለማን ይተዋል? ለክፎች፣ አቅማቸውን ለማያውቁ ድዌዎች። ይህ ፖለቲካ ቅንነት ይፈልጋል። ቅን ስትሆን ከደጃፉ ሞፈር ለመቁረጥ እኮ አይደለም የሚመጡ፣ ቤትን ከነ ደጃፉ ሊወስዱት ነው የሚመጡ። ለእነሱ ፊት እንዳሰጡ እውነታው ይሄ ነው። ስለዚህ አደረጃጀቶቻችሁን አጥሩ፣ አጠንክሩ፣ ተናበቡ። ቅድም አስረስ ነካ አድርጎት አልፏል። እንኳን እኔና እናንተን በአንድ ሽጥፍ ተባዝተን ብንመጣ እንኳን የዚህን ህዝብ ትግል ለመምራት ገና ትንሽ ገና። ፕሮጀክታችን እኮ እስከ ማሸነፍ ብቻ አይደለም አይደለ? እንደ ድሮ አሸንፈናል ጎበዝ በሉ ቤታችን ንድማ ቀረኩ። ስልጣንን ይዛለን። 4 ኪሎ መውሰድ ማለት ተሰብስቦ 4 ኪሎ መታጨቅ አይደለም። ቀበሌውን መውሰድ 4 ኪሎ መውሰድ ማለት ነው። ወረዳውን መቀማት 4 ኪሎ መውሰድ ማለት ነው። አሁን አንዳንዱ ሰው በሉ እናንተም በሱ ጠንክሩና ሸዋዎችን በዛሉ፣ ጎንደሮችን በዛሉ፣ ወሎችን በዛሉ፣ እንጦጦን አርጋችሁ ግማሹ ባረርት ይዝሩ ምናምን ይላል። ኦፍኮርስ 4 ኪሎ ታጥቀን እንገባለን፣ ግን 4 ኪሎ የሚነጠቀው ከቀበሌ ነው። 4 ኪሎን እኮ ከግማሽ በላይ ወስደነዋል። ብዙ መሪ ይፈልጋል። እናሸንፋለን፣ ስልጣን እንይዛለን። አማራም ሌሎች የኢትዮጵያ ህዝቦች በሰላም ወጥተው እስከ ዓለም ፍጻሜ መግባት ይችሉ ዘንድ በነፃነት ይኖሩ ዘንድ የሚያስቀጥል ስርዓት ነው የምንገነባው፣ አእምሮ ነው የምንገነባው፣ አስተሳሰብ ነው የምንገነባው። ለአንድ ለሁለት ትውልድ ሳይሆን ለመቶ ለሁለት መቶ ትውልዶች የሚቀጥል ነገር ነው የምንገነባው። በዛ ውስጥ እኛ በሺ ምንባዛ እንኳን በቂ መሪዎች አይደለን። ተስማምታችሁ ምሩ በየቦታ ከፋይናንስ ጋር ከአሰራር ደንብ ጋር ከምን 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 ጋር የተገናኙ ነገሮች እንደተነሱ ሰምቻለሁ። በቀላሉ የሚስተካከሉ ነገሮች ናቸው እነሱ።
በአደረጃጀትና በአስተሳሰብ የመጡብን ኃይሎችን መመከት ስላለብን ነው። ተናግሬው ማላውቀውን ጭምር ለእናንተ እየተናገሩ ያለሁት ይህ ድርጅት ከእናንተ የተለየ ከእናንተ የሚበልጥ ሰው ስለሌለ ለዘመነ ላስረስ ብላችሁ አይደለም፣ ለራሳችሁ ስትሉ፣ ከጎናችሁ ለወደቁት ወንድሞቻችሁ ስትሉ፣ እስካሁን ዋጋ ለከፈሉ፣ እስከ ትናንት ዋጋ ለከፈሉ፣ ነገም ዋጋ ለሚከፍሉ ወንድሞቻችሁ ሲባል መስመራችሁን ተከታተሉ፣ ተከላከሉ። የእኔ ተፈጥሮ ወይ ባህሪ ድርጅት ውስጥ ተጋብቶበት ካልኳቸው አንደኛው ዘርፍ ሚዲያ ነው። ጭምትነት እናበዛለን፣ የሰራነውን መናገር አለብን። ዋናው መሬት ላይ መታገል ነው። እባክህ ምን በሚዲያ ላይ ብቻ እዛ ፌስቡክ ላይ ቢለጠፍ ምን ጥቅም አለው? አይሰራም። ስለ ፕሮፓጋንዳ በጣም ብዙ መጽሐፍ አንብቤያለሁ። ስለ ህዝብ ግንኙነት በጣም ብዙ መጽሐፍ አንብቤያለሁ፣ በእንግሊዝኛም በአማርኛም የተጻፉ። ስለ ፕሮፓጋንዳ ኃይል ግን የገባኝ በዚህ 6 ወር ነው። አንደኛው ማሳያ ቅድም ጠፉ የሚለው ምን ያክል ስር እየሰደደ ሲሄድ ስላየሁት ነው። ከመቶ መጽሐፍ ይልቅ በ6 ወር የደረሰብኝ ነገር ነው ጥሩ አድርጎ ቆንጦ ያስተማረ። ራሳችሁን ማሳየት፣ ራሳችን ማሳየት ያስፈልግ። በተረፈ ዘመነ ንጉስ ነው ለምን እዚህ ላይ አያቆምም እኮ ነው ምል። በቃ ዛሬ በሉ ጎበዝ፣ እኔም ወይ ሸንኮራ የልሽ ወፍጮ የልሽ ተለያይተናል ብዬ መሄድ እችላለሁ። ቢያንስ እናንተ የሚመስሉ ወንድሞች ተክቻለሁ። ዘመን የዘላለም ንጉስ ነው። ማንም እዛ ማንሰጠ አይቻል። ምን ታረጋለህ? በቃ ይመታደል ነው። በርቱ፣ እንበርታ። እንኳን በትግል ውስጥ በሰርግና በሽርሽር በጭፈራ ቤት ውስጥ እንኳን ስሜት ይዋልና አንዴ ከፍ አንዴ ዝቅ ይላል። የጸና ነው የሚያሸንፍ። ማን እንደሆነ የረሳሁት አንድ ትልቅ የጦር ጀነራል ወይ ጸሐፊ ወይ የታሪክ ምሁር የተናገረው ነገር ትንሽ ትንሽ አእምሮ ይወስዳል። በትግል ውስጥ የሚጸና ሰው ከማግኘት ይልቅ ህይወቱን በየቀኑ አሳልፎ ሊሰጥ የተዘጋጀ ሰው ማግኘት ይቀላል ይላል። ሊሞትን ዝግጁ ነው መጠን ለመሞት የተዘጋጁ 1000 ልታገኝ ትችላለህ። በጀመሩት የሚጸኑ ግን 10ም ላታገኝ ትችላለህ። ጽናት ከዓላማው ወርቃማነት እኩል ምናልባትም በላይ በጣም ኢምፖርታንት መጽናት አለብህ። እኔም እናንተም የትግል ልምድ የለንም ገና። በዙሪያችን እኮ 30ና ከዛ ዓመት በላይ መታገል የቻሉ ህዝቦች አሉ አደለ? እኔ እናንተ የገጠመንን ነገር ትንኝ ትከሻቸው ላይ ያረፈባቸው ያክል ሳይሰማቸው የሚታገሉ ህዝቦች አሉ፣ ወንድም ህዝቦች፣ እህት ህዝቦች። ስለዚህ እዚህም እዛም በወሬ ያላጋለ፣ እዚህም እዛም በጥይት ያላጋለ፣ እዚህም እዛም ወጀብ ይለቅባል። መጽናት ከጸና የድራጎንን መንጋ ጭላ ትሰብራል ይላሉ። እንጸናለን፣ የድራጎኑን መንጋ ጭላ ወይም ጉሮሮን እንቆርጣለን፣ አለቀ። በተረፈ እኔንም ጨምሮ ከሞኝነት ከጅልነት እንወጣ። መራዊ ላይ 2011 ዓመተ ምህረት አንድ ህዝባዊ ስብሰባ ላይ አዳራሽ ተገኝቼ ከመራዊ ወለጋ ስንት ኪሎ ሜትር ይርቃል ብዬ መድረክ ላይ ጠይቄ አንዱ 150 ይለኛል፣ አንዱ 200 ይለኛል። ወለጋ ያለው ሞት መራዊ በየቤቱ እንዳይመጣ ከፈለጋችሁ ተደራጁና ታገሉ እያልኩ ነበር። ሰሞኑን መራዊ የሰሩትን ሰምታችሁ ከዚህ በላይ ምን ስንሆን ነው የሚገባን? ከዚህ በላይ ምን ስንሆን ነው የምር የምናመረው? የተሸናፊነት ሜንታሊቲ ነው እንዳትሉኝ እንጂ የአማራ ህዝቡን አጥፎ ጠፊ መሆን የለበት። በቲዎሪ እኮ አይደለም እንደ ድሮ አማራ ይደራጅ ምናምን። ያሳደግናቸው ወንድሞቻችን ነጠቡ። ይህ ነገር የሚያበቃው ካሸነፍን ብቻ ነው፣ አሸንፈን ስልጣን ከያዝን ብቻ ነው። ካለዛ ያበቃም ያጠፉናል። ጅሎች መሆን የለብን። ስልጣኑ መውሰድ ካለብን ለመውሰድ የማናመነታ ጅሎች፣ እርምጃ መውሰድ ካለብን እርምጃ ለመውሰድ
የማና መነታ ብልጦች ነው መሆን ያለብን። ጅል መሆን አያስፈልግ። መተባበር ያቃተን ጅሎች እየሆንና ያለው፣ መዋደድ ያቃተን ጅሎች እየሆንና ያለው፣ የወንድሞቻችን ሬሳ ተሸክመን ምንጨፍር ጅሎች እየሆንና ያለው። ዓለም ለጅሎች አልተሰራም፣ ለጉልበተኞችና ለብልጦች ነው የተሰራው። ብልጥኖ ቅንነት፣ ትሁት መሆን፣ ትሁት ሆነ ዝቅ ስትልለት ከኋላ ማጅራት የሚመታ ነው የሞላበት ዘመኑ አውቃለሁ። ቅን ስትሆን እንደ ጅል ቆጥሮ ቀኝ እጅን ቆርጦ ሊወስድ የሚፈልግ የበዛበት ዘመን ላይ እንዳለን አውቃለሁ። ግን ሲል ቅንን ምን የክፋቱ የተንኮሉ የመጠላለፉ መንገድማ ትናንት ያደረገንን አድርጎናል፣ ዛሬም መከራ እያበላን ያለ ብንችል ከጎናችን ያለን ሰው መጥቀም ባንችል ለምን እንጎደዋለን? ከቻልክ ጥቀመው፣ ካልቻል አትጉደው። ፊኒሽ ቅኖችን ነው። ታሪክ የሚጀምረው ደግሞ ከቅንነት ነው። ተንኮለኞች የእነሱንም ህይወት ያጨልማሉ፣ የሌላውንም ሊያጨልሙ ይሞክራሉ። የትም አይደርሱ። የት የት እንዲሁ እንደዛከሩ እንዲሁ አካባቢያቸው እንደበጠበጡ ወደሚሄዱበት ይሄዳሉ። ቅን ሆነን በቅንነት ግን እንጽና። ያውም አሁን አንፍራ የድሮ ስብከት ሆኗል። ምክንያቱም እዚህ የተሰበሰበው የማይፈራው ነው የደፈረው። ፍርሃት ማን ያለው ከሮጥህ በመሮጥ አይተርፍም የሰው ልጅ ባይዘወኝ በመሮጥ የምታተርፈው ከነላብህ መገደል ነው፣ ቁመህ መግጠም። እንዴት እኔን የሚመስለው አስረስ እኔ ሳልፈልግ ከኔ መብቴን ይነጥቀዋል? እንዴት እሱ የምመስለው እኔ መብቱን ስነጥቆ ቁሞ የኝ በሁለቱ የዓለም ጦርነቶች ከሞተው ሰው ቁጥር በላይ ፍርሃት የገደለው የሚበልጥ ይመስለኛል። ፍርሃት ገዳይ ነው። ጥይት አንድ ቀን ይገላል፣ ፍርሃት ግን በየቀኑ ይገላል። ፍርሃት በነፃነታችንና በእኛ መካከል የቆመ የውሸት ግድግዳ ነው። ሂድበት ዝም ብለህ ይለቃሉ። እንድፈር፣ እናደፋፍር፣ በቃ እምቢ ማለት የዛሬ 500 ዓመት 26 ነገድ አጥፍቶ ማዕከላዊውን የኢትዮጵያ ክፍል የወሰደ ሊቅ ያኔ አባቱ በፈረስ መጥቷል። አሁን ልጅየው በታንክና በአውሮፕላን መጥቷል። ያን ፕሮጀክት ሊጨርሱ ነው ባይዘው ወይና ብዬ ሞክሮ ያለው እኮ አማራውን ከለመሬቱ ገፍተው ሸዋን ታውቃላችሁ። አማራውን እንደ ዝንጀሮ ገደል ላይ ካንጠለጠሉት በኋላ አያቶቻችን የጀመሩትን ፕሮጀክት እንጨርሳለን ይላል። ትናንትና የት ነው የተናገርኩት የነበረው ከሆኑ ልጆች ጋር እና ስረሳ ሀገር አንድ ወንዝ አለቻች ድንጋይ የምታንሳፍፈው ማናት? ባህረ ጊዮርጊስን እኮ ወደብ ይሆናችኋል ብትላችሁ በማግስቱ ሀገር አውጀናል ነው የሚል አብይና ሽመልስ። ውሃ ፍለጋ ብቻ ነው ያሉ። 26 ነገድ ዘር አጥፍተዋል። እና 27ኛ መሆን እንፈልጋለን። እንዲህ ቁሞ መግጠም አሳይተናችኋል እኮ። ትጥቁን እናስፈተዋለን፣ ቀበቶውን እናስፈተዋለን። አስታጥቄ ተብሏል ነው የአባቴን ቀበቶ ሊያስፈታ መጥቶ መትረጊስ እና ዲሽቃ አስታጥቆኝ ተመለሰ። መግጠም ነው ሞት ሞት ነው አይደለ? ተሸንፎ ክብርን ሽጦ እያንዳንዱ ቀን ማሳለፍ ግን በየቀኑ መሞት ነው። እንጽና ነው ቅድም ብየዋለሁ።
መተማማት፣ እርስ በርስ መጠራጠር፣ ወሬ አስወግዱ። ይውላችሁ የእኛ ቢጤ የተጨቆነ ህዝብ ትንሽ ወሬ ይበዛበታል አይደለ? በአደባባይ መናገር ያቃተው ህዝብ ቤት ለቤት ያማል። አሁን እኛ ግንባር ቀደሞች ነን። አሁን እኛ ህዝባችንም ሀገራችንም ከጥፋት ለመታደግ የምንታገል ሰዎች ነን። ይሄ ከምንም ከምንም የወረስነው ባህሪ መወገድ መቻል አለበት። ሐሜት ድርጅት ያፈርሳል። ወሬ ድርጅት ያፈርሳል። እርስ በርስ መጠራጠር ድርጅት ያፈርሳል። መተማመን፣ ሰውን መውደድ በተቻለ መጠን በየቀኑ በጎነት እናለማምዱ፣ ውስጣችን እናንጸልይ። ከጎንደርና ወሎ የመጣችሁ ወንድሞቻችን እንዳላችሁ ሰምቻለሁ። እጅግ በጣም ደስ ብሎኛል ስለተገናኘን። ዘር መዝራት ማብቀልና የምንፈልገውን ነገር ምንድን ነው መቃም መቻል አለብን። መከራችን የበዛው አንድ ሁነን መቆም ባለመቻላችን። ጠላት ቢሌን እኮ ነው የሚመደቡ። ታምናላችሁ? አስር ስን ከኔ ለመለየት እኔን ከአስር ስ ለመለየት እኮ አይደለም። እኛስ በመሪ ስም እንታወቃለን። መንገድ ላይ ዝም ብሎ ከላሸክመው የሚሄዱ ሁለት አገዮችን ለመለየት ቢሌን ይመድባል። የድላችን ውሉ አንድነታችን ላይ እንደተቋጠረ ስለሚያውቁት ነው ደጋግመን እንደምንለው የሚያደርጉ። ጎንደሩ ከሸዋውን አብሮ እንዳይቆም፣ ሸዋው ከጎጃሙ፣ ጎጃሙ ከጎንደሩ፣ ጎንደሩ ከወሎ አብሮ እንዳይቆም ይሰራል። ውጭ አሰማራቸዋሉ። በየቀኑ የሚኮተኩት ማህበራዊ ሚዲያው ላይ የሚውሏል። ከተራ ተሳዳቢ እስከ በእውቀት የሚመሩ አጥፊዎች ማህበራዊ ሚዲያው ላይ አሉ። እኛ የሚከፋፍሉ አብረን እንዳንቆም የሚያደርጉ ትግሉ ጎጃሜ ከሆነ ጎጃም ብቻ ሆኖ እንዴት የሚፈልግም አይጠፋ። ጎንደሬ ከሆነ ጎንደሬ ብቻ ሆኖ እንዴት የሚፈልግም አይጠፋ። ግን እኮ ተቃዋሚ ነው። ሸዋ ሆኖ ሸዋው ብቻ ሆኖ እንዴት የሚፈልግም አይጠፋ። ቅድም 15 ከስክስና 15 ዩኒፎርም ገዝተው የራሳቸውን ጦር ምላች ከነዚህ ይመደባል። እሱ ግን አይሰራም። ከልቤ ነው የምመኘው። ታምናላችሁ? እኔ ሚዲያም ላይ ተናግሬ እበቃለሁ። የአማራ ህዝብ ትግል አንድ ሆኖ አንድ ሆኖ አልሆነም ማለት አሁን ተለያይተ ምናምን እኮ አይደለም። እንመካከራለን፣ እንደዋወላለን፣ እንጻጻፋለን፣ ሀሳብ እንሰጣጣለን እኮ ነው። ግን አንድ ድርጅታዊ መዋቅር ኑሮት ሰኞ፣ ማክሰኞ ዘመናዊ ትግል አታስፈልግም ብትሉ እያቅራራው ነው ቤቴን ማለት በእጅጉ ነው የምመኘው። ያ እንዲሆን እዚህ የመጣችሁ ወንድሞቻችን ትልቅ ስንቅ ትወስዳላችሁ። እዛ ያሉ ወንድሞቻችን ጋር ተመሳሳይ ሀሳቦች፣ ተመሳሳይ ምኞቶች እንዲኖሩ፣ ተመሳሳይ እምነቶች እንዲኖሩ ታግዛላችሁ እያምናለሁ። ኢትዮጵያን በክፉ ያዩት ሁሉ ማለት ነው እና የሚያዩት ሁሉ አማራን በክፉ የሚያዩ ሁሉ ሽብልቅና መዶሻ ነው ተሸክሞ የሚዞሩ ትንሽ ስንጥቅ ያዩ ሲመስላቸው ይተክላሉ፣ ይመጣሉ። አንድ አማራዊ ቤት አምጠን መውለድ መቻል አለብን። ያ እንዲሁም በምችሉት ስሩ፣ በምችሉት እንተጋገዝ። ዜን ዛሬ ወር እዚህ ስልጠና እንወስዳለን፣ ዛሬ ወር እዛ ጎንደር ስልጠና እንወስዳለን፣ ዛሬ ወር ወሎ ስልጠና፣ የተለያየ ስልጠና ሸዋ ልንወስድ እንችላለን። ሸዋ በምን ይልቅ ስም የተሰየመ ወይ በምንም ስም የተሰየመ አንድ እዝ ወይ ኮር ወይም ምንም አደረጃጀት ይኖራል። ጎንደር ይኖራል፣ ጎጃም ይኖራል፣ ወሎ ይኖራል። ግን አንድ አመራር ይኖራል፣ አንድ መዋቅር ይኖራል። ያን ያረግንለት ገና መግለጫ ስናወጣ እኮ ነው የምላችሁ። አብዛኛው ነገር ተጠናቁ። ወደ ሰፈር ብቻ የሚጎትቷችሁን ድውዮች አትስሟቸው። ሊያልሰማ ሰምቼም አላውቅም። ሰው አካባቢውን አይወድም እያልኳቸው አይደለም። በነገራችን ላይ የተፈጥሮ ዝንባሌ ነው። እኔ ሁሌ እላለሁ፣ እኔ ያደግኩበት ገጠር ከቤታችን ፊት ለፊት ዋርካ አለች። በሄድኩበት በሙሉ ዋርካ አገኛለሁ። ያቺ ዋርካ እና እነዚህ ዋርካዎች ለእኔ እኩል አይደሉም። የእኔ ሰፈር ዋርካ ከልጅነቴ ከእድገቴ ከማንነቴ ጋር ተላጥቃለች። ልክ እንደ ሰው እኮ ነው። ሰው አካባቢውን ይወዳል። አስረስ መሬን ከግንዶይን አብልጦ ሊወድልኝ አይችልም። ናቹራል ነው። እኔ ግንዶይንን ከመሬ አብልጬ ልወድለት አልችልም። ናቹራል ነው። ይሄ ግን
ፖለቲካዊ ትግላችን እንዳደርገን እንዳንመራ አይከለክልም፣ ይከለክልንም አይችልም። የግል ፍላጎቶች ካሉ መተው፣ የቡድን ፍላጎቶች ካሉ መተው፣ ከባቢያዊ ፍላጎቶች ካሉ መተው፣ ትልቁን ስዕል ማየት። ጎንደር ውስጥ በዚህ የምታምኑ እናንተ ብቻ ስለሆናችሁ አይደለም እዚህ የተሳተፋችሁ፣ እናውቃችኋለን ወንድሞቻችን። 99.9% አሁን በምናገረው ሀሳብ ያምናል። ከወሎ የመጣችሁ ወንድሞቻችን በዚህ ሀሳብ የምታምኑ ብቸኛ ወሎዬዎች ስለሆናችሁ አይደለም እዚህ አብረን ስልጠና እየተሳተፍን ያለ ነው። 99.9% በዚህ ያምናል። አውቃለሁ ወንድሞቻችን። ሸዋም በተመሳሳይ እምነታችን ግንዛቤ አይደል የሚቀድመው? የአንድነትን አስፈላጊ ከተገነዘብን፣ አንድ መሆን ትግላችን በአያሌው በፍጥነት እንደሚቋጨው ከተገነዘብን፣ በተግባር ቶሎ አንድ እንድንሆን በየአካባቢያችን ስራ ስሩ። አንድ ከሆን ይህን ህዝብ ከመከራ መውጣት፣ ከውርደት መውጣት፣ ከልቂት መውጣት እንችላለን። ኢትዮጵያና ባንዲራዋንም እንዲያርፉ ማድረግ እንችላለን ማለት ነው። እጅግ በጣም አመሰግናለሁ።